የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ባለውለታይ የተሰኘው ፕሮግራም ነው። እንግዲህ በዚህ በባለውለታይ ፕሮግራም የሀገር ባለውለታዎችን ታሪክ የጠቀሳቸው በብዙ መንገድ በዚህም በዛም የተነሱትን መረጃ ስላላቸው በቅርቡ እናገኛቸዋለን። በቤተሰብ ውስጥ ባለውለታይ የነበሩ ሰዎችን ቤተሰቦች ካልመሰከሩ ከየት ይገኛሉ? መመሰጋገን ደግሞ ሌላ መስጋኝ ትውልድ ይሰጠናል። እዛ ውስጥ ማናውቃቸው ለሀገር ብዙ ውለታ የከፈሉ፣ ለሀገር ምርጥ ሐኪም ያቀበሉ፣ ለሀገር ጥሩ ወታደር የሰጡ፣ ለሀገር ጥሩ ፖሊስ ያበረከቱልን እህቶች፣ ወንድሞች፣ ወላጆች፣ ቤተዘመዶች የትኞቹ ናቸው? እነማን ናቸው? በየቤቶቻችሁ ያሉትን እናንተ ጠቁሙ። ኑ በሉን እንመጣና እንግዲህ ቡና ሻይ ያለን ምን ነበር ውለታችሁ? የቱ ነው የከበዳችሁ? በዛው ለታ ውስጥ አገር ምን ተጠቀመች? ማህበረሰብ ምን አተረፈ? ያለን የምንነጋገርበት ፕሮግራም ነው። እንግዲህ በቤተ ዘመድ ትስስር 100 ዓመት የሞላው ጥር 4 በዓሉን ያከበረ ቤተሰብ ውስጥ ነው እስካሁን ቆይታ እያደረግን ያለ ነው። እስቲ ወደ ማስተር ቴክኒሻን ልሳኑ ልመለስና እንግዲህ አምስት ወንድሞች ወታደር ቤት ናቸው። ቀደም ሲል ስለ ወታደር ያነሳነው ነገር አለ። ወይዘሮ አስቴርም ያሉት ወታደር ቤት ሁሉም ሰው አንድ ልጅ ከሰጠ እንደውም በደርግ ዘመን እኔ እኮ አንድ ልጅ አዝምቻለሁ ብሎ ሌላውን ለማስቀረት ይከራከራል። አይደለም አምስት ሰው ለመስጠት፣ ምናልባት ሌላ ሙያ መምህር ላይ፣ ሕክምና ላይ እንደዚህ አይነት ቤተሰቦች ሊኖሩ ይችላሉ። የወታደር ግን በእኛ ታሪክ ቀደም ሲል እንዳለችው ወታደር የሆነ ማለት ሞተ ማለት ነው ተብሎ የሚል ግንዛቤ ስላለ ሰው የሄደ ቀን ነው አልቅሶ የሚሸኘው። እናንተ ደግሞ አምስት ነበራችሁ። አምስታችሁ እንዴት ነው ወደዚህ ውስጥ የገባችሁ? እያንዳንዱ ወንድሞች መካከል ስትሄዱ እንዲህ አይነት ነገር ነበረ ወይ? በመጀመሪያ የእኛ ቤተሰብ ራሱ የውትድርና ቤት ነው። በቃ ስርዓቱ ውትድርና፣ ፍርሃት የሚባል ነገር ቅድም ነገርኳችሁ። ከፈረስ ከወደቀ ይቀጣል እንጂ ፈረሱ ጣለ ልጅ የሚባል ነገር የለም። እና እንዲህ አይነት ነበር። ከቤት ከመሰረታዊ ነገሩ ከዛ ነው። ሌላው ደግሞ ስለ አድዋ ጦርነትም ስለ ማጨው ጦርነት እሱንም እኮ እንሰማ ነበረ። ከመስማታችንም ሌላ መጀመሪያ ሲያሳድጉም በዚህ ነው። ሁለተኛው ወታደር የሆንኩት ክብር ዘመኛ ካምፕ ነው ያደግኩት። ከነጋሽ ምሪድ ነጋሽ ተፈራ ምክትል መቶ አለቃ ሆኖ ነው እዛ ካምፕ የገባሁት። የወታደርን ጉዳይ ኦልሞስት እዛ ጨርሸዋለሁ። ሁለተኛው ዙሩ ማለት ነው። ለትምህርት አመጣኝ ከገጠር ከገጠር ሳያመጣኝ የት ነው ያስገባ? ክብር ዘበኛ ካምፕ ነው። እነሱ ተመርቀው ካምፕ ውስጥ ተስፈኛ የሚባል አለ፣ ምግብ ከነዛ እንትን ያለ እየበላ እዛ ሁን ትማሪ ያለሽ ክብር ዘበኛ ፈረስ መጋለብ፣ እዛ ውስጥ የሚሰራ ወታደር ነገር እዛ ውስጥ በልጅነት የጀምሮ ያንን ነገር አይቻል። ፍርሃት የሚባል ነገር እቤት ነው ተወግዶ የገባ ነው እኛ ወታደር። ሌላው ልክ ቅድም እንትን ለማለት የፈለግኩት ውትድርና ስንቀጠር መጀመሪያ እኔ አጼ ገላዲዮስ ትምህርት ቤት ናዝሬት ሀይ ስኩል ነበርኩ። እዛ ሀይ ስኩል እያለን ፈተና ይፈትናሉ። መጥቶ ኔቪ ይፈትናል፣ ፖሊስ ይፈትናል። ሌላው እኛ አድር አካዳሚ መጥቶ ፈተና ሲፈትን አንድ ጓደኛ አሁን ኮሎኔል ነው፣ ፈተና ምን እንደሆነ እንዲገብተን አለኝ። ፈተና ለማየት ለመቀጠር አይደለም። ፈተናውን ሄደ ስንፈተን አለፍ ካለፈው ያን ጊዜ አይለቀቅም። አንድ ተማሪ አንዴ ፈተና ተፈተነ ማለት አከተመለስ ሜዲካልም አለፍን። ከዛ በኋላ ማምለጥ አይቻልም። ማምለጥ የሚቻለው ፖሊስ በመግባት ኔቪ በመግባት እንዲህ መለወጥ ነው እንጂ ማምለጥ አይቻልም። በማስታወቂያ በጋዜጣ ሁሉ ነው የሚተላለፈው። ያን ጊዜ የናሌን ነገር በደንብ ያውቁታል። በዚህ አይነት አካዳሚ ተፈተንኩና ፈተናውን አለፍ። ጋሽ መርድ ስራው ኑሮ ሁሉ ቅድም ብለውታል፣ ማሰልጠን ነው ማስተማር ነው። ሆለታ ሲዛወር አብሬ ሄጄ ካዴቶች ያሰለጥን ነበረ። ካዴቶቹ እዛ ሲሰለጥኑ እሱ አያኝም። እኔ ጓሮ ካዴቶች ጋር የካዴት የሚሰራውን ስራ በሙሉ ይሰራዋለሁ። በሽቦ መሽሎክ፣ መንጠልጠል፣ መውደቅ ምናምን፣ ይህም በሙሉ እዛ ጨርሻለሁ። ያንን ነገር እንደገና የት አሰልጣኝ ይሆናል ትምህርት ቤት ይመደባል። ፊቼ የወታደሮች ማሰልጠኛ ነው። የዛ አዛዥ ሆኖ እዛ ይሰራል። እና እዛ ሲሰራ መጣሁና ረፍት ጋሽ መርድ ሀረር አካዳሚ እኮ ፈተና ተፈትኜ አለፍኩ አልኩት። እንዴ አለ። እንዴ የለፋሁት ለዚህ ነው? እኔ ለዚህ ነው አንተ ተምረ እኔ ያላገኘሁት እድል ልታገኝ ነበርና አንተ እኔ ጦር ሰራዊት አንተም ጦር ሰራዊት አለኝ። እና እንዴት ይሆናል? ምን ሆንክና ነው? እኔ ደርሼልህ እያስተማርኩ እየረዳሁ እንዴት ይሆናል አለ። ምንም አልተናገርኩም። በጣም ተሰማኝ። ምን እንደማደርግ ነው አሁን መፍትሄ መፈለግ ያለብኝ። እና ወደዛ ተመለስኩ። ያለኝ ዘዴ ሌላ ጋር መግባት ነው። አየር አይደርኩና ተፈተንኩ። አሁን ለማምለጥ ነው፣ አየር ለመግባት አይደለም። የጋሽ መርድን ላለማስቀየም እኔም ጦር ሰራዊት አንተም ጦር ሰራዊት እንዴት ምናምን የሚለው ነገር ስላለ ያችን ቃል ያስኩና አየር ኃይል ተፈተንኩ። አየር ኃይል ገባሁ። በዚህ የገባሁት አየር ኃይል
በራራ ትምርት ቤት ነው አየር ኃይል ገባት በዚህ ነው ሌላ አቀጣጠር ጉዳይ ጋሽመሪ ነህን ሲለኝ ሽመልስ ደሞ ይማርስ ነበር እኔ አየር ኃይል ገብቼ አሁን የኪስ ገንዘብ ማግኘት ሲጀምር ሽመልስ መርዳት ጀመርኩኝ አሁን ሽመልስ ደሞ ቤት እንደገባ ነው ያላቀም ቅድም ስትል ነው በሰባ ቤት እንደገባ አላቀም ስለ ምክር ዘበኛ ገባ እሱ ያለኝ ነገር እኔም አሁን ክብር ዘበኛ እሱ በመግባቱ እኔ ደርሼልህ ተሸግረን ነበር ምን ጋር እኔ ደርሼ እንዴት ትገባለህ የሚለው ነገር በኃይል እኔን ምትናደረገና በዚህ አይነት ነው ያንዳንዳችን አንዱ አንዱን እየረዳ መቅጠር የመቅጠርም ጉዳይ ቁጭቱ አለ ግን ያላችሁት ነገር እንዴት ነው አምስት እንትን ይሆኑ ቤቱ ወታደር ነው መጀመሪያው ነው ሌሎቹ ሁሉ ሴቶቹ ቢገባሉ እንደኛ ቤት አስተዳደር ማለት ነው የኛ ቤት በዚህ አይነት ሁኔታ ስለሆነ ነው አምስታችንም ወታደር ነው አምስት ብቻ አይደለንም የህታችንም ልጅ ክብር ዘበኛ ነው ሌላ አዳንም ክብር ዘበኛ ነው እና በዚህ አይነት ሁኔታ ቤቱ ኦሬዲ ፍርሃትን ይሄንን ነገር ጨርሶ የመጣ ህዝብ ነው በዚህ አይነት ነው ያሳደጉን ለማለት ፈልጌ ነው ሌላው ጋሽ ጌታቸው ስትጠቅሱ ሰማው ቅድመ ምራ ጋሽ ጌታቸው የሚታለፍ ነገር የለም ማላልፎ ነገር ጋሽ ጌታቸው ታሪክ አለው የመጀመሪያ በኢትዮጵያ ውስጥ የመምህራን ኮርስ መጀመሪያ እና ቲቲሲ ይባላል ያ የዛ ኮርስ የመጀመሪያ እና የትምህርት ቤት አስተማሪ ከዛ ዳይሬክተር በተለያየ ትምህርት ቤት ዳይሬክተር ነው የሆነው ወደ ውለታ የሚለው ነገር ነው ያሁንም ውለታ ስታነሱ ሰማሉ አረሳችሁ ውለታ ነው ይሄ ውለታ ጉዳይ ቀላል ነገር አይደለም እንዴት ነው ውለታ ቀድም ለገበሬዎቹ ላስተማሩ ሰው ውለታ አልከፈልም እኛ ኢትዮጵያ ለኔ ባለ ውለታ አይናት እኔም ለኢትዮጵያ የምችለውን ያህል እሷ የሰጠችኝን ውለታ ለመክፈል ባልችል እንኳን ውለታ ነው ይየላታለሁ ነው የምለው አሁን ባሁኑ ጊዜ ታዳ ያ ውለታ ቀድም የምትሉት ነገር ኮሪያ ዘበተ ሶማሌ ያደረገህን ውለታው ተከፍሏል ወይ እንዴት ነው ባሁኑ ሰዓት የሚታየው እንዴውም በጣም የሚዘገንን ሁኔታዎችም ሰማው አለ ያ የቆሰል ክለት መንግስት ጠይቆሃ የሚል ነገር ሁሉ ሰማሉ አከባቤ ኤርትራ ላይ እግራቸው የተቆረጠ እጃቸው የተቆረጠ አሉ አጠገቤ እነሱ ሰዎች በዚህ አይነት ሁኔታ ሲነቀፉ ሰማሉና ኡነትኛ በሰራ ነው ውለታ ተከፍሎናል ያ ውለታ ያገኘነው ትምናደርገው አገሪቱ አጣ ነው አዎ ካጣችማ ያ ሌላ ጉዳይ ነው ለሁላችንም ችግር ነው ኡነት ወጣቱ አሁን ይሄ ውለታ ያስታውሰዋል ይሄን የጦርነ ጉዳይስ እንዴት ነው ያየው አንድ የውለታ ጉዳይ አንድ ቀበሌ ለቀመር ጋራ ያጋጠመኝ ነገር ልንገራችሁ ወጣቱን ጊዜ እንወቅሳለን እኛስ ምንድነው የሰጠነው ለወጣቱ ምን አስተማር እስኪ አንተ ለቀመር ነው ወጣቱ ሰብስብ እኔ ደግሞ ሽማግሌዎችን ሲቪልም ወታደርም ሚሊተሪን ሰበስባለሁ ከወጣቶቹ ጋር እንዋይ እስቲ ስለ ውለታ ጉዳይ ምንድን ነው የሚደረገው ብለህ እንዋይ አልኩት ሊቀመንበር አይ እነሱ እሺ አይሉም አለኝ ከአንተ ነው የሚጀምረው ዋናው ጥቡ ለካ ያለው እዚህ ጋር ነው ወጣቱ ምን አጠፋ አሁንም ለወጣቱ በሙሉ ሁሉን ነገር ሰጥተነዋል አስተምረነዋል ረድተነዋል ነግረነዋል የሚለውን ጉዳይ ማጤን አለብን ይመስለኛል ኢትዮጵያ ህዝብ ይሄን ማጤን አለበት መጽሐፍ ይነበባል አይነበብ መጽሐፍ ሲነበብ ነው አንዱ ትምህርት መጽሐፍ ለማንበብ ብዙ ችግሮች አሉ በኢትዮጵያ ውስጥ ገስቶ ማንበብ ይችላል ወይ አይችልም ኢትዮጵያ ህዝብ ገስቶ ማንበብ ላይብረሪ በየቦታው አለ የለም እንዴት በየቀበሌው አንድ ላይብረሪ እንኳን ቢያንስ መኖር አለ የለም አንዱ የማስተማሪያ የማስተላለፊያ የጀነራል ተስፋዬ መጽሐፍ እኮ የተወሰኑ ሰዎች ነው ያነበብነው ምናቀው ሁሉም ሰው ግን ማንበብ ያለበት ነው የሌሎችንም የጀነራል መሪድም ሆነ የሌሎችን ምን ሚሊተሪ ብቻ አይደለም ሲቪሎችም ባለ ውለታ አሉ ብዙ ውለታ ያዋሉ እንግዲህ የፕሮግራማችን ጥቅልል አድርገው ቆንጆ ሐሳብ ነው እንግዲህ ያው አግኝተናቸው ምን ከፍልላቸው ምን አደርገው ነገር ባይኖር እንኳን የሰጡንን ጠብቆ ማቆየት ዋጋ የከፈሉለትን ነገር ዋጋ መስጠት እኛ እኮ እንዲህ አልነበርንም እኛ እንዲህ አይደለንም ማለት ያንን ቁጭት ወስዶ ደግሞ የዘመንን የራስን ያክል ጨምሮ ማስቀጠል ማለት ነው እንግዲህ ምንም የሞቱለትም የኖሩለትም የተሰጣቸውም ጸጋም ቢሆን ዕውቀትም ቢሆን ጥበብም ቢሆን እዚህ ምድር ላይ ስለሆነ የተፈጠሩ ለዚህ ምድር እንዲያገለግል ነው የተረከብነው እንዴት አስቀጥለናል የሚለው ነገር ነው ትልቁ ነገር በተለይ ወታደር ብዙ ጊዜ ምን ሰማው በታሪክም በመጻፍም እናየው ወታደር ሁሉ ጊዜ አገሩን ነው የሚያገለግለው ለኢትዮጵያ ነው የሚሞተው ለሰንደቁ ነው ለህዝቡ ነው የሚሞተው ነገር ግን እምናነሳው ሐሳብ አለ የቀድሞ ወታደር ብለሽ ምን አረቀው ነገር አለና የደርግ ወታደር የቀድሞ ወታደር እየተባለ
የሚሰጣቸው ክብር ራሱ በዛ ልክ ነውና ለምን ያው ተደር ያው የሞተው ለህዝብና ለሀገር እንደሆነ ታስቦ ዘላቂ የሆነ መስጋና ዘላቂ የሆነ ማስተዋሻ ክብር መስጠት አለበት ብለን እናስባለን። የዚህን ፕሮግራም አላማ ይሄንንም ለማስተዋወስም ጭምር ስለሆነ በድጋሚ በእውነት ለእናመሰግናችሁን ወዳለን ያደረጋችሁት ለታ በወጣቱ ስም እኛ በመንወክለው እድሜም ስም ወይ ደግሞ ይሄን ፕሮግራም በሚመለከቱት ሰዎችም ስም ትልቅ መስጋና ልንሰጣችሁን ወዳለን። በክብር ነው ዝቅ ብለን እናመሰግናችሁ ያደረጋችሁት የሚረሳም አይደለም። ነገር ግን እኛም ራስ ወደለኞች ነን ይሄን ነገር እንድናስተዋውስ ደግሞ እንድንሰራ ስለተፈቀደልን ይሄ እንደድል ነው ምንቆጥረው። ወደ ሌሎች ጥያቄዎች እንለፍና እስቲ የፖሊስ ሰራዊት ብዙ እንግዲህ የኢትዮጵያ ሰራዊት ታሪክ ተነስተዋል። የፖሊስ ሰራዊት ላይ ደግሞ እንግዲህ አቶ ጉክሳ በደንብ የሚያውቁት ነገር ስለሆነ የፖሊስም ነገር አንዱ ከየት ነበር የጀመርነው? አሁን ጠፍቶናል አይደል? ደርዙ ወታደርነት፣ መምህርነት፣ ልጅነት፣ እናትነት እንደጠፋን ሁሉ ይሄም እንዳንደ ሞያ እንዴት ነበር በእናንተ ጊዜ የፖሊስ ሰራዊት ዘመን መሪዎች እነማን ነበሩ? የዛ ቤት ስርዓትና ሁኔታ እንዴት ነበር? አገርን እንዴት ነበር ያገለግል ይጠቅም የነበረው? ፖሊስነት ማለት ልኩ ማረጉ ምክንያቱም እርሶ መለኪያ ነበሩ ለዘመኑ የዚህ በፖሊስ ቤት ውስጥ ላለ ነገርና እስኪ ስለሱ ትንሽ ቢነግሩ። እኔ አዲስ አበባ ትምህርት ቤት በክረምት ሲዘጋ እህቴ ሰላሌ ነበረች። ሰላሌ እሷ ጋር እረፍት ነው የሄድኩት። እረፍት እየዛ እንደተቀመጥኩ ምን አለችኝ? መስከረም ሲመጣ ምን እዛ ሄደ ሰው ቤት ከመጥቀም ለምን እዚህ ተቀምጣ አትማረም ትለኛለች። ፍቼ ደግሞ ሳስብ ጊዜ ኩለካ እንደው በስፋ ቅርብ ነች ያለችው ከእህቴ የበለጠ ዘመድ የለኝምና ለምን አልማርም አልኩት። ቀጥታ ፍቼ ትምህርት ቤት ገባሁ። ገብቼ እዛ ትንሽ እንደቆየሁኝ ፖሊስ እንደዚህ ለትምህርት እየመለመለ ነው የሚል ወሬ ሰማሁ እና ጓደኞች አብሬ እንግዲህ ታውቂያቸዋለሁ ከልጆቹ ጋር እንትስ አንድ ሁለት ልጆች ሄዱ። የት ሄዱ ነገር ማነማን ስል ጊዜ እንደዚህ ፖሊስ እኮ እንትን ብሏቸው ሄደዋል። በኋላ እንደው በቃ እንትን አደረገኝ እንደው እኔ ለምን አልሄድም የሚል በኋላ ይመጣሉ እየመጡ እየመለመሉ ይዞ ሄዳሉ። አሁን ጠበቅና ሲመጡ እኔን ሁለት ሆነን ነው የመጣ ነው። ከዛ ሰይፈ አለማየሁ ይባላል እንደውም ሀረርጌ አውራጃ አስተዳደር ድረስ የደረሰልኝ ነበር እና እሱ ከእሱ ጋር እንዲተባብና ቀጥታ መተን ኮልፌ ገባን። እዛ እንደገባን እንግዲህ ምንድን ነው መጀመሪያ እንግዲህ ወታደር ቤት ሲገባ መጀመሪያ ሰልፍ ነው፣ የእግር ሰልፍ ነው። ያችን ሰልፍ አረጋረ ሁሉን ነገር አረግ የውትድርናውን ነገር አንድ ዓመት በትክክል በሚገባ ነው የተማርነው። እና ይሄን ያደረጉ ማናቸው? የፖሊስ አዛዥ የነበሩ ጀነራል ጽጌ ናቸው። ጀነራል ጽጌ ሲቀጥሩ እንኳን ምን ያደርጋሉ? እቺን ጣት እንደዚህ ያሉ እዚች ምንድን ነው እቺን የሚያዩት ለካ ሲጋራ የሚያጨስ ሰው እዚች ጋር ምልክት ትኖራለች። 120 ልጆች ነበር መቶያንን ከመቶያችን 30 አድርጎ ክፍል ከትምህርት ሚኒስቴር አስተማሪዎች መጡ። ከንግድ ስራ ትምህርት ቤት 4 ዓመት ነው የተማርኩት። እዛ ኮልፌ ትምህርታችን አጠናቀን ወጣን እና ቀደም ብሎ የነበሩት አዛዦች እንደ ልጆቻቸው ነው ማዘዝ አይርቁም፣ ከወታደሩ እኮ አይርቁም፣ እንዲህ አብረው ነው ያሉት። እና በዚህ አይነት መልክ ነው እንግዲህ የፖሊስ ሰራዊት እንግዲህ ሁኔታ በጣም በጥቂቷ እንግዲህ እቺ ነች እኔ እንግዲህ የማውቀው። እና እኔ ከዛ በኋላ ወጣሁኝ። 10 ዓመት ነው የቆየሁት። ከዛ ወጥቼ ያው ሲቪል መስሪያ ቤት ነው ገጭ እንግዲህ ለአንድ 20 ዓመት ያህል ጤና ጥበቃ ሚኒስቴር አገለገልኩ። እና በመሃሉ ያው ደርግ በመጣበት ጊዜ ምንድነው ያኔ ኢሰፓ ተባልኩ። ምን በግድ ነው ምን እንደሚል ምንም ፖለቲካው ምን አላውቅም፣ ግን ኢሰፓ ነው ተባልኩ። እሺ ያኔ አረንጓዴ ነው ምን ልብስ ተሰጠን፣ እሱን ለበስ። የት ይልኩናል? አሶሳ ነው የደረሰኝ እኔ እነዚህ ከወሎና ከትግራይ በዛን ጊዜ በሰፈራ የመጡት እነሱን ይዘን ሄደን ነው እዛ ነው ያሰፈር። አንድ ዓመት ነው አሶሳ እዛ እንትን የተቀመጥኩት። ለአንድ ዓመት እነሱን የቻልነውን ያህል አስተማርን፣ ፊደሉንም አስተማርን፣ እርሻውንም ግብርናውም ነው። ከነሱ አንድ ዓመት ቆይቼ ተመልሼ መጥቼ ነው እንግዲህ እኔ ከዛ በኋላ በዛ 85 ጡረታ ወጣሁ። ጡረታ ከወጣሁም በኋላ እንግዲህ ራሴን ስራ ነው የጀመርኩ፣ አልተቀመጥኩም። ብዙ ነገሮችን ሞካከርኩኝ። እና አሁን እንግዲህ እዚህ ደርሻለሁ። እና በዚህ አይነት ፖሊስ ሰራዊት በጣም ለሀገሪቷ ለኢትዮጵያ በጣም በጣም የሚያገለግል ሰራዊት ነበረ። ወደ በልዩ ልመለስና ስለ እህታችሁ ጸዳለ ንጉሴና ስለ ወይንሸት ንጉሴ ምን አይነት ሴት እንደነበሩ ከእርሶ ብንወስድ፣ በተለይ ደግሞ ይሄ ቀጠሮ አክባሪነት፣ ማስታወሻ መጽሐፍ፣ የሰዎችን አደራ ማስቀመጥ እንዲዳይ ነገሮች ወይዘሮ ወይንሸት ላይ እንደሚጠቀሱ ሰምቻለሁ። ሁለቱም
የዋህና ጥሩ ሰዎች ነበሩ እኔ እህቶቼ ስለሆኑ አይደለም በጣም ጠንቀቃ ናት ቀጠሮ የሚባል ነገር ማርፈድ የሚባል አንዲት ደቂቃ ከቀጠረችሽ በሰዓት መገኘታል እዛ ጥላሽም ልትሄድ ይችላል ተበሳይታ ልጆች እንደዚህ አድርጊ ይሄንን አድርጊ ብላ የጻፈችው ነገር ጧት ይሄን አድርጊ ይሄን ብላ ከወጣች ያ ነገር በትክክል ተሰርቶ እንዲቆያት ነው የምትፈልገው ክፋትናገር ማውጣ ተቆጥታ ማጣቀ ከኔ ጋራ በተለይ በጣም ቅርብ ነኝ የነበርኩት እና ለትሞት አካባቢ ራሱ ባካቹ አስቴርን ጥሩልኝ እንዳለች ነው የሞተችው በጣም አዝናለሁ አስቴርን ጥሩልኝ ያለች ሰላገኛት ሞተች እና ወንጀት ማለት በጣም ቅናት በጣም የዋህናት አያይዘሽ የአቶ ሽመልስንምና ያው የቤተሰቡ ጸባይ ነው የዋህ ነው እሱም ቅን ነው ለሚያደርገው ነገር ወደ ኋላ አይልም ከሊኮ ተቸግሯል ከተባለ እዛ ቦታ ላይ ለመድረስ ምንም ወደ ኋላ እንትን የሚለው ነገር የለውም አብሬው ኖር ያለሁኝም ከትዳር ከያዘ በኋላም አልተለየሁትም እና ወንድሞቻችን በእውነት ጀግኖችም ናቸው የዋሆችም ናቸው ያገር መሪዎች ናቸው ደፋሮች ናቸው እንዴት ብዬ እንደምገልጻቸው አላቅም በእውነት እሷ ደግሞ ከሁሉም የበለጠች የዋህ ከሁሉም የምትበልጥ ቅን ሴት እኔ አብሬያት ኖር ያለሁኝና እንዴት እንደምገልጻት አሁን እውነት በፍጹም አልችልም ያው ምናልባት ከኔ የበለጠ መናገር የሚችሉ ሰዎች ካሉ ሊገልጿት ይችላሉ መጨረሻ አካባቢ ላይ ታማ ትንሽ ጊዜ እኔ ቤት መጣ ነበር እና እቴሜቴ ነው ምንላት እቴሜቴ እንዴንሽ አሟታልኩ ደናነኝ ምን ሆናለሁ እናንተ ያላችሁ ይያለች በሰላም ራሷን ያሳረፈች ሴት ናት በቃ የሷ ቅንነት ደግሞ የሷ የዋህነት ደግሞ ከሁሉም የሚበልጥ ነው እንደተባለው ነው በጣም እንትነች እኔ አስቴርና የኢኒሼቲቭን ታሪክ ለማናገር ትንሽ ፈልጌ ነው ከዚህ ትምርት የተዘክቶ ጓደኞቼን ይዤ ሄድኩላጆቻችን ቤት እና እኔ ያለው ልሳኑ አለ በግርማ አለ አሁን ተሰብስበን ቁጭ ብለን እኔ ጓደኞቼ ከዚህ ይዤ እንጫወታለን አሁን እኛ እናታችን ወንሼትን ራስጪ ብሎ ይተኛሉ እንጂ በቃ ሰዓቷን ተጠብቃ ራሳችን ታበራናለች አንድ ቀን ለሳዱ ሽመል ማን ግርማ ይሁን ወንሼትን ይነገራታል ወንሼት ለከት ንሽ ተኝታለች አሁን አስቴር ራትስጣችሁ ይባላል እሺ ብለን ተጠብቃን ቁጭ ብለን እንጠብቃለን ራሱ አይመጣም ምንድነው ታሪኩት ለካ ለሳኑ ማን አስቴርን ስለተናገራት ገብታሷ ተኝታለች ራስ የለም እንዴ ምንድነው ራሳችን ማን ነው የታዘው አስቴር ነች አስቴር አይ ፈልጋችሁን ብትፈልጉ ብሉ ባትፈልጉ የራሳችሁ ጉዳይ ብላ ተኝታለች አሁን እናታችን ስንቀሰቅስ ወይንሽየትን ቀስቅሱ ተብለን ወይንሽየትን ከተኛችበት ቀስቅሰን እሷ ጾማችን እኮ ልታሳድረን በቃ ተኝታለች ቁጥሩኝ ብላለች እና እንዴ አድርጋናለች አስቴር እና ያቺ ወይንሽየት በጣም ከይወነተ ተነሳ እነሱ ናቸው ከነካኩኝ ልክ ነው በኢትዮጵያ የመጀመሪያው ባለቀለም ፊልም ደራሲና ዳይሬክተር ሚሼል ፓፓታኪስ ከአዲስ አበባ 45 ኪሎ ሜትር ከሚገኘው ሙሉ ከሚባለው መንደር ከጓደኛቸው ካቶ በቀለ ከሚባሉ ጋር ለአደን ወጣው ነበር ይላል የመጽሐፉ ላይ ከዚያም አንዲት ሴት ያያሉ እቺ ሴት በቁልል የተፈናጣ ነበር እንዲሁ ደግሞ ፊቷን ሸፍናው ነበር በነጠላና አትታይም ነገር ግን አይኗ ብቻ ይታይ ነበር እና ይሄ ሚሼል ፓፓታኪስ ያን አይኗን ብቻ ተመልክቶ ወደደዋት ከዛ በኋላ አድራሻውን ተከትሎ አወቁ የት እንደሆነችና ከዛ በኋላ ጣሶ የሚባል ልጅ ከሳቸው ወለዱ የሚባል ታሪክ መጽሐፍ ላይ አንብበናል እና የናንተ ቤተሰብ በጦር ብቻ ሳይሆን የሚያርከው በውበትም ይማርካልና ኢትዮጵያም ታሪክ የሚሆን ነገር ማስቀረት ይቻለ ሰው ኢትዮጵያ ውስጥ ማርከን ይዘናል ማለት ነው በሁለቱ ማን የሰራው የሱሷ የልጁ አባት ነው እንደዛ እኔ እንደውም አላቅም ከዛ በፊትና አዎ እንደዛም ነበር አንድ ቀን ቁጭ ብዬ ቴሌቪዥን እያየሁኝ ያወራል ሚሼል ማለት ነው እኔ ጉማን
ከሰራው በኋላ አለ ፀሐይ ንጉሴ ከመትባል አንድ ወንድ ልጅ ወልጃለሁ እሷ ደግሞ የጀነራል መርድ እህት ናት ሲል ሰማሁት ከዛ በፊት ብዙ ታሪኩን አላቀው አዎ ተመቴ እንግዲህ የሁላችንም ታላቅናት እንደተባለው በጣም የዋህናት ቆንጆም ናት እህቴ ስለሆነች ሳይሆን በቃ እግዚአብሔር ቆንጆ አርጎ ፈጥሯታል እና ተመቴ ሁላችን ማንንም እንጃ ያረዳችሁ ያላሳደገችሁ ያላበላችሁ ሰው እኛ ማህል ያለ አይመስለኝም ጋሽ ተፈራም ሳጋኒም ሳጋ ተቀምጫል ሳጋ ያልተቀመጠ ያረዳችሁ የለም እናት አባታችንንም ከኛ ማህል እሷናት ልዩን ክብካቤ በቃ ምታደርግላችሁ ነበር እነሱም ይወዷታል ጋሼ በተለይ በጣም በጣም ይወዷታል በጣም ያከብሯታል እና 19 15 ተወልዳ 1990 ነው ያረፈችው እና ሰባት ልጆች ወልዳለች ትሜቴ እነዛ ሰባቱ ተባስተው ከኛ ቤተሰብ ብዛቱን ሰርቻለሁ እኔ በእንት ተሰርቶ እሷናት አንደኛ ብዙ ቤተሰብ ያላት ብዙ ቤተሰብ ያላት እሷ ነች እና ይሄ መዋደድ የመረዳዳት የውለታ ጉዳይ ነው ደውለታ ሁሉ መለሳሉ ውለታ እስሜቴ ያደረገችልን የሆነችልን ለሁሉም ያደረገችው ውለታ ሳንከፍላት ነው የተለየችን ለምንድን ነው ውለታ አልከፍ ሰስተን አይደለም የነበረው ያገራችንን ሁኔታ እያንዳንዱ ነው ወትድርና በመከገባ በኋላ አገራችን በጦርነት አመሰች እንኳን ተመሰል መርዳትና የራሴንም ልጆች እና ያላሳደኩም ያን አሁን ለሳ ብለንም እንለውና ልጆችን ባለቤቴን ታሳደገቻትና ተመሰን ጠይቀን ካገኘነው ደሞ ዘርተናስ ምናምን እንለው ይለም ምንድነው ያገራችን ሁኔታ የነበረው ሁኔታና ውለታም አልከፈልናትም ሳ ይሁላችን ነው ፀሐይ ንጉሴ ነው ተመቴ ነው እኛ ምንላት ትዳርጄ ወደ አዲሱ ገበያ በነበርኩ በጊዜ ጎረቤታሞች ነን ጣዋትም ማታም በቤተክርስቲያን ባንዳንድ ቦታ እንገናኛለን። ግርማም ቢሆን ከቤታችን በጣም ቀልጣፋ ነው። ቀልጣፋ ነው በኖርንበት ጊዜ ሁሉ ቀልጣፍ ሊያደርግ የሚፈልገውን ነገር ሁሉ ያደርጋል። ብዙ ቦታም ደግሞ ሰርቷል። ወንድሞቼ ትትልቆቹ ሊገልጹ ይችላሉ። ጥሩ ቦታ ትትልቅ ቦታዎችን ሰርቷል ብዙ ሰዎችን ያቀር። እኔ ገጠር ውስጥ ትዝ የሚለኝ ክረምተኛ ስንሄድ ስክሪን ይመጣል ፊልም ያሳያል። ያ ፊልም ገበሬዎቹ እንዲነቃቁ ምን መስራት እንዳለባቸው በዛን ሰዓት እንደዚህ ፊልም የሚባል ነገር የለም ያመጣል ያሳያቸዋል ትምርት ቤት መማር ምን እንደሚያደርግ ምን ማድረግ እንዳለባቸው ቀጣይ ጊዜያቸው ልጆቻቸው እንደምን ተከለከላላችሁ አባታችን ያው እንደከሰሱ ድጋሚ ያንን ነገር እንዳያነሱ በፊልም ያሳያቸዋል ብዙ ነገሮች ስለ ግብርና ማዳበሪያ ኬሚካል እንዴት መጠቀም እንዳለባቸው ማስፋፋት እንዴት እንዳለ በትንሽ ቦታ ላይ ማድረግ የሚገባውን ነገር ማድረግ እንዳለበት ያን ሁሉ አድርጎ አገሩን አሳይቶ እንትን ብሏል። ጫንጮም አስተዳዳሪ ሆኖ ለረጅም ጊዜ ሰርቷል። ትሜቴ እዛ ሙሎ እንደሆነች ነው ከሚሼል ከሚባል ሰው አንድ ልጅ ወልዳለች ተብሎ ቅድም ተነግሯል። አሁን ይሄ ልጅ በድብቅ ነው ቤተሰቡ ማቅማን ማቅም በኋላ ያን ልጅ አያለሁ እንደዚህ ሰው ይተችይዞት ውይ ይሄ ልጅ ሚሼልን ይመስላል አልኩ። አንድ አፋፌን ሁሉ ለካ ድብቅ ነው እኔ አላቅም ነጭ መሆኑ ይሄ ልጅ ሚሼልን ይመስላል አልኩ። ከዛ የወረደብኝ ውርጅብኝ መቼም ይሄ አይደለም። ከዛን ጊዜ ደንግጬ እስከዛሬ አልናገር በኋላ አንድ ቀን ባለቤቴ ልጁ መወለዱን አጣቀም አልሰማችም ቅርብ ጊዜ ተሰማል እንዴት ደበከኝ አለች። አረባክሽን ያለት እንዲህ ሚሼል ይመስላል ብዬ መከራ ወርዶብኝ ነው። ስለዚህ ከዛን ቀን ጀምሬ ስለሱ አልናገርም በዚህ ምክንያት ሳልነግርሽ የቀረሁት ብዬ እንትም ያ ግርማ እንግዲህ በጣም በቅርቡ ነው አብረን አደግነው። አሁን ቤታችን ጎን ለጎን ነው ቁርስ አብረን ነው እንደዋላ እራትና መሰ በቃ አንላይም። ግርማ የሚቆጨኝ ምንድነው ልጆቹ እንዲማሩ ይፈልጋል። በጣም ነው ጥረት የሚያደርገው የማይሰራው የማያደርገው ጥረት የለም። እነዛ እሱ ያሰባቸው ልጆች አሁን ትልቅ ቦታ ደርሰው ትልልቅ አሁን በልዩ ተናግራለች ነው በጣም ራሳቸውን ችሎ ትልቅ ጥሩ ነገር ነው ያን ሳይ በመሞቱ ግርማ እሱ ይቆጨኛል። ባለፈው አመት ኮሪያ ሂደው አንድ ሽልማት ተሸልመው ነበር ያ ኢትዮጵያ ለሰራችው ውለታ እየተሸለመችው ሽልማት እርሶ እንዲቀበሉ ተደርጓል። ሽልማቱ ምንድነው? አዎ እንግዲህ ሽልማቱ በጦርነት የነበሩ የተሳተፉት አገሮች የተወሰኑት አገሮች የኮሪያ መንግስት ጋበዘን እኔ የኮሪያ ዘማቾች ማህበር ውስጥ ነው ማገለግለው አሁንም እዛው እየሰራው ነው ያለሁት። ያንን ማህበር ወክዬ ሄድኩኝ እዛ ፕሬዚደንቱ ጋር ቀርበን የሰላም አምባሳደር
የሰላም አምባሳደር የሚል ሜዳሊያ ነው የተሰጠኝ። ስለ ግርማ መጨም ግርማ አሁን እዛ ሀገራችን ትምርት ቤት ተሰርቶ አሰማሪ ተቀጥሮ አሰማሪዎችን ቤተሰቦቻችን ለራዱ ቅድም በልዩም ስትናገር ነበር። የዛን ትምርት ቤት ለመስራት እሱ ነው ዋናው መሰረቱ እሱ ነው። እንደው ትምርት ቤት ያን ጊዜ እርዳታ ሲሰበስብ ምንድነው አንድ ነገረኝ፣ ሰዎች ተጣልተው ሰዎች ተጋድሏል። የተጋደለው ሰው እንግዲህ እርቅ ይደረጋል። እርቅ ሲደረግ ገዳው ወገን ገንዘብ ይከፍላል፣ ጉማ ይባላል። የጉማ ገንዘብ ይከፍል። እዛ ለእርዳታ ጉማ የተቀበሉ ሰዎች ነበሩ አለ እሱ ሲነግረኝ። ጉማ ያንን ጉማ የተቀበሉት ገንዘብ እናንተ ምንም አይጠቅማችሁም፣ ለዚህ ለትምህርት ቤቱ እርዳታ ብትሰጡስ ብሎ ብጠይቅ፣ ያንን ለጉማ የተቀበሉት ሰዎች ለዛ ለትምህርት ቤት ማሰሪያ በሱ አሳሳቢነት እና እንትንነት ለትምህርት ቤቱ ሰጡ። ጉማ የተከፈለውን ለትምህርት ቤቱ እንዲሰጡ አድርጎ ትምህርት ቤቱን አሰርቶ እስኪመረቅ ያደረገው እሱ ነበር። እዛ አካባቢ የህዝባዊ ኑሮ እድገት ብዙ ነገር ነው፣ ይህ ብቻ አይደለም፣ ብዙ ነገር ሲሰራ ነበር። እና ግርማ ይህን ለመጨመር ፈልጌ ነው። እንግዲህ ገበሬዎቻችንን በማነቃቃት ፊልሞችን በመውሰድ ልጆቻችሁ ቢማሩ እዚህ ጋር ይደርሳሉ፣ ግብርናችሁን በዚህ መንገድ ብትመሩት እዚህ ጋር ይሆንላችኋል። ይሄ እንግዲህ የአቶ ግርማ ንጉሴ ውለታ ነው እዛ ያለውን ማህበረሰብ። ሌላው ደግሞ በትምህርት ዘርፍ ቀደምም ሲል በመነሻችን ተነስቷል፣ መምህራንን ራሱ ከዚህ መልምሎ በመውሰድ ያንን ሁሉ ሚና ተጫውቷል። ዛሬ እንግዲህ ከዛ ትምህርት ቤት የወጣችሁ ምናልባት ይህን ፕሮግራም የምትከታተሉ በርካታ ሰዎች አላችሁ። ሁልጊዜም ለማህበረሰብ ነገር የሚተርፍ ነገር በተሰራ ቁጥር ማን እንደሚያነሳው አያውቅም አይታወቅም እንጂ ሁልጊዜ ውለታ ወድቆ አያውቅም። ዛሬ በአጋጣሚ ጥር 4 በላይ በነበረው ቤተሰቡ ለራሱ ማንም ይሄ ለሀገሬ ነው ሳይል የደረሰበትን የራሱን ኃላፊነት እየተወጣ የኖረ ግን ደግሞ በፍቅር የተጋመደበት ልክ ብዙ ጊዜ ልጅ ደረሰ ቤት ፈረሰ እያለ የኛ ማህበረሰብ ይተርታል። ያ ተረት ደግሞ ብዙ ቤት አጋጥሞ እናያለን። እነሱ ግን የልጅ ልጅ ልጅ ስንተኛ ትውልድ ድረስ ተሳስሮ ለመኖር ዋናውና መሰረቱ ሀገር መውደድና ይህን ነገር የኔ ኃላፊነት ነው የኔ ዕዳ ነው ብሎ መሸከም የሚባለው ነገር ትልቁ ሚስጥር መሆኑን አይተናል። ከእናንተ መካከል ወደኋላ ታሪካችሁ አያቶቻችሁ ጋር አርበኛ የነበሩ ነበሩና እሳቸው ወደ አርበኝነት ሲሄዱ እመጫት ነበሩና ጡታቸው አግቶ ያስቸግራቸው ነበር። ከዛ መሃል ከእናንተ መካከል አንዳቸውን ጡት አስጠብተው ይሄዱ ነበር የሚባለውን ታሪክ ታስታውሳላችሁ? እኔ አስታውሳለሁ። እናታችን ምን ትላለች? ከሙሎ ወደ አዲስ አበባ በምትመጣበት ጊዜ አሁን ጡቷ በጣም የተለየ ትልቅ ነው፣ ወፍራምም ናት፣ አጠር ትላለች እንጂ ይሄ ሰፊ ነው እንትኗ። እዚህ ውስጥ እያደረኩ አለች አመላልሳለሁ፣ ጥይትም ሽጉጥም አነስ ያለውን በጡት የስር አድርጌ አመጣለሁ፣ ከዛ በኋላ አቀብላለሁ። መጨረሻ ላይ ጡቴ በጣም ያግትና ሲይዘኝ ጋሽ ኩምሳ ወንድሟን እሱን ሄጄ አስጠባዋለሁ። ጡቴ በጣም ሲወጥር ያስጨንቀኛል። ያንን ካወጣ በኋላ ጡቴ በጣም እንትን ይላል። እንደዛ አድርጌ ብዙ ጊዜ የውስጥ አርበኛ ሆኛለሁ። እንግዲህ ቢቆፈር የሚያልቅ አይደለም። ከዚህ ውስጥ ሁሉ ግን መዓት ቁም ነገሮች መዓት በጣም እጅግ ብዙ ነገሮች የሚወጡበት ነው። እንግዲህ እናንተ ለየቤተሰባችሁ፣ ለያኗኗራችሁ፣ ደግሞ ለየመመሰጋገኛችሁ የሚሆኑ ነጥቦች ያገኛችሁ ይመስለናል። የቤተሰብ ለኢትዮጵያ ያደረገው ነገር በቀላሉ የሚታይ አይደለም። እኛም ይህንን ለማመስገን ነው እዚህ ድረስ የመጣ ነው። እያንዳንዳችሁ እያደረጋችሁ ተሳትፎ እንዳለ ሆኖ በተለይ ደግሞ ዛሬ ልናመሰግናቸው ደግሞ በልዩነት ልናመሰግናቸው የመጣ ነው በውትድርና ያገለገሉትን ነው። በዚህ አጋጣሚ ልንል የምንፈልገው እንዲህ ያሉ ሰዎች አሉ፣ በየቤታችን በየአካባቢያችን ያልጠቀስናቸው ያላመሰገናቸው ሳናመሰግናቸው ያለፉ እና በያላችሁበት ሆናችሁ እንድናመሰግናቸው እርዱን። እኛም ውለታውን ቢያንስ እንኳን በምስጋና እንድንወጣው እድል ስጡን ለማለት እንወዳለን። እንግዲህ የትኛው ቤተሰብ ምን አይነት ዋጋ እንደከፈለ ሳናውቅ ሀገር ሰላም ሆናለች፣ የትኛው ሐኪም ምን አይነት ምርምር አድርጎ ባመጣው ውጤት ጤና ሆነናል። እንዲህ ነን ኢትዮጵያውያን፣ ብቻችንን አላደግንም፣ ብቻችንን አልኖርንም። ይሄ ቤተሰብ ሲያወራ እንደሰማችሁት እኔ ከከሌ ጋር ነበርኩ ይላል። እንደ አንድ ቤተሰብ በአንድ ጥላ ውስጥ አይደለም፣ ያንን መሸከም ለሚችል እየተካፈለ የኖረ ነው። የኢትዮጵያን ማሳያ ጭምር ነው እና እዚህ የነበረን ቆይታ በሙሉ በጣም ደስ የሚያሰኝ ነው። ሁላችሁም ታሪካችሁን የቤተሰቡን አካል ደግሞ ምስጋናችሁን
ሚዲያ ይመጣል ብላችሁ አይደለም ጥራራት ትልቅ መመሰጋገኛ መድረክ አድርጋችሁ ያንን ስለሰማን ነው ለምን ይሄንን ወደ ህዝባና መጣውም ያለው ፈቃደኛ ሆናችሁ ታሪካችንን ስለካፈላችሁን በጣም ነው እናመሰግነው ሁልጊዜም በባለውለታዬ እንግዲህ እንደምናደርገው የሀገርን አንድ ገበና ከልላችኋል የሀገርን አንድ ክፍተት ሸፍናችኋል የአንድ ቤተሰብ ነገር በተመለሰ ቁጥር የመንደር የማህበረሰብ የአገር የከተማ ጉዳይ ነው የሚመለሰው እዚህ ቤተሰብ ደግሞ እንግዲህ ያው ደሙን አፍስሶ አጥንቱን ከስክሶ የሚባል የወታደር ዝማሬ የሚገባው ያንን ዋጋ የከፈለ ደሙን በእውነት ጎልቶ የሚጻፍ ታላቅ ታሪክ ያከናወነ አንድ ቤተሰብ አባልም ያለበት ጭምር እንደመሆኑ መጠን ሀገር በእናንተ ተጠልላለች ተከልላለች ሸማ ሆናችሁ ግምጃ ሆናችሁ አሳልፋችኋታል ለማለት መታሰቢያ እናደርጋለን አምስቱን የወታደር ቤት አገልግሎት ነው ዕቅና ምን ሰጠው ምክንያቱም ቅድምም እንዳልነው አንድ ቤተሰብ እኔ ኮታደር ልክ ያለውና ልጆቼ ልቀቁልኝ ብሎ ሁሉ ይከራከራል ወታደር ቤት ሄደ ማለት ወዲያው ሞተ ማለት ነው ወታደር ኢትዮጵያ ውስጥ መንፈጫ የሚደረግ አይደለም ብዙ እንዳየ ነው ብዙ ታሪካችን እንደሚነግረን እንደውም የተሰናዳ ወታደርም ያለን ታሪክ በጣም ጥቂት ነው ህዝብ ነው ሆ ብሎ ሁሌ ችግር ሲመጣ መከቶ የሚመለስ ገበሬ የነበረ ባለርሻይ ነበር እነዚህ ሰዎች ናቸው የኢትዮጵያ ወታደር ሆኖ የሚያገለግሉት እንዲህ በስርዓት መልኩ ደግሞ ሲደረግ አንድ ቤተሰብ ይሁን ሁሉ ሰጥቷል ስላልን በዛ መሰረት ነው በተለይ እኛ እንድንሳባሰብበትና ይሄን ጉዳይ እንድንቀርጽ ደግሞ እንድንመለከተው ላደረጉ ለልጅ ልጆቻችሁ ያንን ፕሮግራም ላዘጋጁ ሁሉ መስካናችን መስጠት እንፈልጋለን እነሱ ስለሰሩት ነው እኛም ለሚዲያ ልናመጣው የቻልነው በዚህ አጋጣሚ ለናመሰግናችሁ እንወዳለን 12 ልጆችን ነው ማመስገንም ያለብን ምክንያቱም እያንዳንዳቸው በየሙያቸው ያደረጉት ተሳትፎ አለ ነገር ግን በልዩነት ደግሞ የአምስቱን ወታደር በሰራዊት አገልግሎት ላይ የነበሩትን ወታደሮች ልናመሰግን ካባልና ለብስ እዚህ ተገኝተናል ይህን ስንል ግን በሌላ ሙያ ያሉትንም ወንድሞቻችሁን እህቶቻችሁንም አንድ ላይ እያመሰገንን መሆኑን እንድታውቁልን እንፈልጋለን። አሁን እንደ ቤተሰብም ብዙ ነው የሚወስድብን። አዎ በ12 በጀቱና አምስት ሰው የመጀመሪያችን ይመስልናል። እንግዲህ እንዲህ ያለ ይሄንን ፕሮግራም ያየ ብዙ ሰው ይቀጥላል። እኛም ብዙ ነው የወሰድነው። ሀገር ብዙ ናት የተጠቀመችው። እናመሰግናለን። የ35ኛ አመቱን እነዚህን ትልልቅ ሰዎች ቁጭ አድርጎ የሚያመሰግን አዲስ ትውልድ እንዳለ ስናውቅ በዚህ ቤተሰብ ውስጥ ለካ ኢትዮጵያ መዳኛ አላት ለካ ማምለጫ አለን እንድንል ያደረጋችሁ እናንተ ልጆች የዚህ ቤተሰብ አባላት በድጋሚ በልዩነት በጣም ልናመሰግናችሁ እንወዳለን። ይሄን ፕሮግራም አደረጋችሁት እንጂ በኩዮቻችሁ መካከል ይሄንን ቁም ነገር ታወሩታላችሁ ማለት ነው። ስለዚህ አይቆም የሚቀጥላል። በጣም እናመሰግናለን። እንግዲህ ብርጋዴር ጀነራል ተስፋዬ መካከላችን አሉ። እሳቸው ናቸው ጋቢውን የሚያለብሱልን። መልካቾቻችን እንግዲህ የፕሮግራማችን ማሳረጋ ላይ እንገኛለን። ከዚህ በፊት እንደተከታተላችሁት እንደምታውቁት የኛ ኃላፊነት ወይ ደግሞ የዚህ ዝግጅት መስፈርት ወይ ደግሞ ኃላፊነት በምንችለው መጠን ተላላቆቻችን ማመስገን ነው እና እነሱ ለሰጡን ፍቅር እነሱ ለሰጡን ጉልበት እነሱ ለሰጡን ገንዘብ በህይወትም በነፍስም በማንኛውም ነገር ላገለገሉልን አገልግሎት እኛ ግን እናመሰግናቸዋለን ብለን ለሰጡን ፍቅር የፍቅር ሸማ የአገልግሎት ሸማ እኛ ደግሞ ዋናውን ሸማ እናለብሳቸዋለን። ስለዚህ ለታሳይት ነው ይላል ኢትዮጵያዊ። ማንኛውም ኢትዮጵያዊ አገሩን አገልግሎ ጠቅሞ ወደ መቃብር ሲወርድ በመድሪቱ ላይ ያዘነ ቢሄድ በትውልዱ ላይ ያዘነ ቢሄድ እኔ ሁለታ እንዳልሰራ እቺን ሀገር እንዳልጠቀምኳት እንዳላገለገልኳት ይያለ ከወረደ እንደገና ይሄ አዙሪታችን ይሄ በችግር መሽከርከር ይሄ ትላንት የገጠመን ዛሬ የሚገጥመን ነገር መቆሚያ የለውም። በትንሹ ሌሎች ብዙ ማድረግ የሚችሉ አሉ። እኛ ግን መመሰጋገኑን በሀገር ደረጃ ባለውለታዎችን እኛ እናገኛለን። በቤተሰብ ደረጃ ባለውለታዎቻችሁ ማናቸው እናንተ ተጠቁሙን። እኛ እንዲ አብረን መተን በምስጋና አመስግነን በመጨረሻም ደግሞ ባንተ ውለታ ባንተ ዋጋ የቤተሰብ ገመና ተሸፍኗል የሀገር ክፍተት ተጋርዷል እናመሰግናለን ብለን እንዲህ ያለ ሽልማት እንደምናደርግ አይታችኋል ከዚህ በቀደመ ፕሮግራማችን። ስለዚህ ብርጋዴር ጀነራል ተስፋዬ የስራ ባልደረባ የሀገር ባለውለታ ሳቸውም ለኢትዮጵያ ግምጃ ሆነው የተጋረዱበት ገበና የሸፈኑ ታላቅ ሰው ናቸው። ለብቻቸው የሚመሰገኑ በዚህ ቤተሰብ ግን ምስክር ሆነው በህይወት የማናገኛቸው እኛን ውድና እንቁ ጀነራል ምን አይነት የስራ ባልደረባ ነበሩ? መቼም እንደ ቤተሰብ ብቻ ሲገለጽ ቤተሰብ ያደላል ይወዳል ያፈቅራል አይደል? መልካም ብቻ እንዳይደመጥ እውነት ግን አለቃ ሲሆኑ እንዴት ናቸው ብለን ለመጠየቅ ነው ያመጣናቸው። በጣም እናመሰግናለን ከኛ ጋር ላሳለፉት ጊዜ። እንግዲህ በየእድሜ እንዲያለብሱልን በአክብሮት እንጋብዛለን።
የተወደዳችሁ የኢትዮጵያ ባለውለታዬ ተመልካቾች የዛሬው መሰናዳችን ይህን መስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። ይህን ዝግጅት በአርቲስት ቲቪ ሁድ 8 ሰዓት ላይ ተከታተሉን። መልካም ጊዜ። Oh, yeah, oh, yeah. I'm just a messenger. Oh, yeah, oh, yeah.